በመላ በልኩ ነበሩ ነበሩ እነማን ነበሩ አሁንም ፍቅሩንም በመላ በልኩ በመልክ በመልኩ እያስተናገዱ የኖሩ እንደጸዱ ሀገሬንም ይየን ብለው የተነሱ ካሉት ጋር አብረው ወገን አስተባብረው ነጭን ያሸበሩ ጥቁርን ያኮሩ የኩልነትን ፈር እየገላለጡ የዓለምን ታሪክ ይገለባበጡ ወድቀው እየጣሉ በሕያው ስራቸው ሀገር ያስቀጠሉ በሌላው ገጻቸው ሰላሙ ሲሰፍን አልጋው ሲረጋጋ ለእድገት የተጉ ለፍቅር የኖሩ ነግቶ እስኪመሽ ድረስ መሽቶም እስኪነጋ በርሜሉ ተሾሞ ግብር ሲዘረጋ እግር ያደረሰው ወደዛው ሲንጋጋ እስቲ እንደዚህ በሉ ቤቱ ያባ መላ ቤቱ የፍቅር ነው ቤቱ የሙሉ ነሽ የሚያበበች ነው የናባ ሙላት ነው የለመደባቸው መስጠት መለገስ ነው እያለ ሲያወድስ የቆሎ ተማሪ ተቀበል እያሉት ሲያስደልቁ አዝማሪ ለደህንነቱ ሲል ድገመው ይሉታል ለደህንነቱ ሲል ሌላው መኖሪያውን በበልን ጋርዶታል አባ መላ ሀብቴ ደገፉ አባ ሙላት በፍቅር በመላ በሰው አጥረውታል ተግባራቸው ታይቶ የተባላቸው እነዚህ ነበሩ አኩርተው የኮሩ ኖር ላንተ ኖር ላንቺ በተባሉበት ቤት ዛሬም እንደ ትላንት ይጠራ ሰማቸው ይዘክር ግብራቸው የነሱ ቅጥያ ትውልድ የሆናቸው የነሱኑ ፈለግ የተከተላቸው የቤቱ ነውና ዛሬም ታሪክ ስሩ ትውልድ አስቀጥሉ ልማትን ተግብሩ ከፍታን ጨምሩ ለፍቅር ለሰላም ዘላለም ዘምሩ ከዘመመ ደግሞ ትጉና ወጥሩ ለፊታውራሪ ሀብተ ጊዮርጊስ ድነግዴ መታሰቢያ የተዘጋጀ ግጥም ሰኔ 15 ቀን 2016 ዓ.ም አዲስ አበባ ኢትዮጵያ